ይህ ጽሁፍ የአደባባይ ሚዲያ ባለቤት የሆነው ኤፍሬም ሸቴ በአደባባይ ሚዲያ ፌስቡክ ገጽና በግል የፌስቡክ ገጹ ላይ እንደ አውሮፓውያን ዘመን አቆጣጠር ሴፕቴምበር 2016 ማለትም የዛሬ 5 ዓመት አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስቴር በነበሩበት ዘመን የለጠፈው ጽሁፍ ነው። እንደሚከተለው ይነበባል። የትግራይ መሬት እንዴት ይህንን ጭካኔ ሊያበቅል ቻለ? የሰሞኑን የቪኦኤ ሬዲዮ መቼም ሳትሰሙ የምትቀሩ አይመስለኝም። ዛሬ እሁድ ጽዮን ግርማ ከታሳሪ ቤተሰቦች ጋር ያደረገችውን እያዳመጥኩ ሲቃቸውና እንባቸው ተጋባብኝ። እየነዳው እንባዬን መጥረግ የግድ ነበር። ህወሓት ከዚህም በላይ ብዙ ሰቆቃ የማድረግ ታሪካዊ ልምድ እንዳላ ታውቃለሁ። በየቀኑም የሚፈጸመውን ሰቆቃ አውቃለሁ። እነዚህን ሰዎች ቢያንስ በምችለው አቅሜ ለመታገል በጽሁፍም ቢሆን የምታትረው አለ ነገር አይደለም። ይህንን የህወሓትን የግፍ ታሪክ እያወቅኩም ግን የህዝባችን ለቅሶ እንደ አዲስ ያስለቅሰኛል። በእጅህ በእስረኝነት ያለ ሰው ከእሳት ሲሸሽ በጥይት ውርጅብኝ ማርገፍ ከምን አይነት ስነ ልቦና ነው የሚገኘው? በእውነት የትግራይ ህዝብ ይህንን እንዴት ሊያበቅል ቻለ? እንዲህ ያለው ጭካኔ ሊበቅል የሚችልበት ምቹ ስነ ልቦና ማግኘት አለበት። ሃይማኖተኛ ነን ብለው የሚመጻደቁ በሙሉ ከልብ ሊጠይቁ ይገባቸዋል። ይህ ጭካኔ የበቀለው 96 በመቶ ኦርቶዶክስ ከሆኑ የትግራይ ህዝብ መካከል ነው። በሙሉ ትግራይን እንደማይወክል እናውቃለን። ነገር ግን ይህ የመርዝ የሆነ ጭካኔ የተገኘው ከትግራይ ህዝብ መካከል ነው። እውነቱን ለመናገር በትግራይ የሚገኙ የኦርቶዶክስ ካህናት ሊያፍሩ ይገባቸዋል። ፓትርያርክ ማቴዎስ እና ተከታዮቻቸው እንደማያፍሩ የታወቀ ነው። ሌሎች በጎ ልቦና፣ ቀና ህሊና ያላቸው የትግራይ አባቶች ግን ሊያፍሩ ይገባቸዋል። የትግራይ ምድር ይህንን በማብቀሉ ሊያዝኑ ይገባቸዋል። አውቃለሁ ይህ ንግግር የሚያሳዝናቸው ምናልባትም በዘረኝነት ተመርቼ እንደተናገርኩ በመቁጠር የሚያዝኑ ብዙ የትግራይ መንፈሳዊ ጓደኞቼ እንደሚኖሩ ገምታለሁ። ጥያቄው ለእነርሱ ነው። ራሳቸውን መጠየቅ አለባቸው። አንዳንዶቹ ምንም ባልናገር እንደሚመርጡ አውቃለሁ። አንዳንዶቹም በግል መልእክት ከቤተ ክርስቲያን ወገን የማይጠበቅ ተራ ስድብ እንደሚሰድቡኝ አውቃለሁ። ሆኖም ግን ስሜታቸውን ሳይሆን ስላሴ የፈጠሩላቸውን ህሊናቸውንና አስተዋይ ነፍሳቸውን እሞግታለሁ። ትግራይ እንዴት ይህንን ጭካኔ ሊያበቅል ቻለ? ስልጣን በህወሓት እጅ ቆየም አልቆየም፣ እነርሱ ግን ይህንን ጥያቄ መጠየቅ አለባቸው። የትግራይ የኦርቶዶክስ ቤተ ክርስቲያን ትምህርት መክኗል ባይ ነኝ እኮ። ለምን የተዘራው ንጹህ የወንጌል ዘር ለምን ፍሬ አላፈራም? ለ2000 ዘመን የተዘራ የወንጌል ዘር እንዴት ሊመክን ቻለ? ቅዱስ መጽሐፍ እንዲህ ይለናል፣ ዘሪ ሊዘራ ወጣ፣ እርሱም ሲዘራ አንዳንዱ በመንገድ ላይ ወደቀ፣ ወፎችም መጥተው በሉት፣ ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ። ጥልቅ መሬት ስላልነበረው ወዲያው በቀለ፣ ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። የማቴዎስ ወንጌል ምዕራፍ 13 ከቁጥር 4 እስከ 8። በትግራይ የተዘራው የዚህ ዘመን የወንጌል ዘር በጭንጫ ላይ ወድቋል፣ ከመንገድ ላይ ወድቋል፣ ወይም ወፎች ወስደውታል፣ ወይም እሾህ አንቆታል። ብቻ ፍሬ አላፈራም። እሾህና መኪላ በቅሎ ብዙ ሰው እየወጋ ነው። የትግራይ ወዳጆቼ ራሳችሁን ከማታለል ወጥታችሁ ራሳችሁን መጠየቅ አለባችሁ። ይህ የበቀለው እሾህ ለሌላው ወገን አልተመቸም ብቻ ሳይሆን ዞሮ ዞሮ እናንተን የሚያጠፋ ክፉ መርዝ ነው። እሞግታችኋለሁ። አዎ ያለ ይሉኝታ እና ራስን ማታለል ነው የሚሞግታችሁ። በአላፊ ጠፊ ዘረኝነት ሳይሆን ዘመናት ሊሻገር በሚችለው የሰው ልጅ ማንነት ተመርቼ እሞግታችኋለሁ። አንተ መንፈሳዊ ወንድሜን እሞግታለሁ። አዎ ጥያቄ ለአንተ የትግራይ መንፈሳዊ ወንድሜ፣ ጥያቄ ለአንተ ነው። ዝምታህ ለምንድን ነው? እስቲ ልጠይቅህ፣ ህሊናህ ዳኛ ይሁን። የሚራበውን እያየህ እንዳላየህ፣ የሚጠማውንም እያየህ እንዳየህ፣ የሚታረዝ የሚሞተውንም እያየህ እንዳላየህ ላለፍክ ለአንተ፣ እኔስ ያንን ማድረግ መቼ አቃተኝ? እኔ ከሁሉ ጋር ተስማምቼ የምኖር ሰላማዊ ነኝ ለምን ትለኛለህ? እኔስ ያንን ማድረግ መቼ አቃተኝ? የዚያን ድሃ
ዳቦን ይነጠቀው ውሃውን የደፋበት ጉልበተኛ ጀርባህን ቸብ ቸብ ሲያደርግህ አብረህ ብርጭቆ ስታጋጭ ያመሰገነህ ይመስል ይሆናል። እንዲያ ማድረግ እኔስ መች ይጠፋኛል? አባወራው ቤቱን ሲያጣ፣ ጉልበተኛው ቤቱን ሲወርሰው፣ ለትናንቱ ባለመሬት ለድሃው ለዛሬው ድሃ የሳንቲም ድቃቂ ጥለህለት ራስህን ያጸደቅክ ሊመስልህ ይችላል። እኔስ ያንን ማድረግ መች አቃተኝ? መሬት አይንካም በሚሉ ቀጫጭን ሀብታሞች በልተው ባልጠገቡ በልብሰ ሰብእ የመሰሉ ልቡሳነ ወርቅ ውስጥ አራዊት ልብህ ቀንቶባቸው ሊሆን ይችላል። እኔስ ያንን ማድረግ መች አቃተኝ? ከድሃው መሞት የሀብታሙ መሰደብ አንገብግቦ ሊሆን ይችላል። እኔስ ያንን ማድረግ መች አቃተኝ? ባትረዳቸው ለግፉአን ወገኖችህ ልብህ ላላለቀሰላቸው ላንተ ጥቃታቸው ላልተሰማህ ላንተ አገርህን ከወንዝህ ጥቅም ባሻገር ማየት ላልቻልከው ላንተ እኔስ ያንን ማድረግ መች አቃተኝ? ግን ህሊናህ ዳኛ እንዲሆንህና ይህንን ነገር እንድትለውጠው ነው የምለምንህ። ብዙ ብንሆንም አንድ ነን።